በ15 ዓመቱ በፊዚክስ ትምህርት ዶክትሬት ያገኘው የዓለማችን ትንሹ ዶክተር ስሙ ኪም ኡንግ ዮንግ ይባላል። የተወለደው እንደ አውሮፓውያን አቆጣጠር በ1962 በደቡብ ኮሪያ ሴኡል ውስጥ ነው። አባቱ በፊዚክስ ትምህርት ፕሮፌሰር ሲሆኑ እናቱ ደግሞ በሕክምናው ዘርፍ ፕሮፌሰር ነበረች። ይህ ህፃን ገና በሁለት ዓመቱ ነበር አምስት ቋንቋዎችን ቅልጥፍ አድርጎ መናገር የቻለው። ኮሪያ፣ ፍሬንች፣ ጀርመኒ፣ ጃፓንና እንግሊዘኛን ቅልጥፍ አድርጎ መናገር ይችል ነበር። በሶስት ዓመቱ ደግሞ የካልኩለስ ችግሮችን መፍታት ቻለ። የዚህ ህፃን የማቴማቲክስና የፊዚክስ እውቀት እንኳን ሌላውን ሰው የራሱን አባት በአግራሞት እንዲመለከተው አድርጎታል። ሌላው ደግሞ ገና በሶስት ዓመቱ ነበር በጀርመንኛና በእንግሊዘኛ መጽሐፍ ማሳተም የቻለው። በሰባት ዓመቱ ደግሞ ፉንጂ የተባለ ቴሌቪዥን ላይ ቀርቦ በጣም ከባድ ናቸው የተባሉ የፊዚክስና የማቴማቲክስ ጥያቄዎችን መፍታት ችሏል። በዛም የተነሳ ዓለም ስለዚህ ህፃን ማውራት ጀመረ። ሁሉንም ያስደነገጠ ክስተት ነበር። አባቱ ሲናገር እኔ ለመፍታት የከበደኝን ጥያቄ ሲሰራ ሳየው እገረማለሁ ይላል። ይህን ተከትሎም እዚህ ህፃን ከናሳ ግብዣ ቀርቦለት ነበር። ናሳዎችም አብሯቸው እንዲሰራ ትልቅ ፍላጎት ነበራቸው። በአንድ ዘገባ ደግሞ ይህ ህፃን በስምንት ዓመቱ የኒውክሌር ፊዚክስ እንዲማር በኮሪያ መንግስት አማካኝነት ወደ ኮሎራዶ ዩኒቨርሲቲ ተልኮ ነበር። ነገር ግን ይህንን ዘገባ የኮሪያ መንግስት አጣጥሎታል። ይህ ህፃን ከሌሎች ህፃናት ጋር ለመማር አይምሮ አብሮ ስለማይሄድ በ15 ዓመቱ ለዶክትሬት የሚያስፈልጉ ጥያቄዎችን ሁሉ መልሶ የዓለማችን ትንሹ ዶክተር ለመባል በቅቷል። የዚህ ልጅ የአይኪው መጠኑ 210 ነው። ይህም እስካሁን በዓለማችን ላይ ከተመዘገበው የአይኪው ቁጥሮች ውስጥ በስድስተኛ ደረጃ ላይ ያስቀምጠዋል።